አምላክ ሲፈቶልቻለሁ አሜን እኔ እግዚአብሔር መንፈስ አመታትን ሲያሻግረኝ አየሁ ታዳገር ታላቀቀ ደውላቾ መበረቻይ አንተ ነህ ጌታዬ አባታችን ካናይ ፕሮፌሳይ ትምህርት መናገር ይችላልው የእግዚአብሔር መንፈስ አው ይሄንን ሰው አውጣው ብሎኛል አሜን አተ አባቴ እግዚአብሔርን ታምናለህ አዎ ጌታ ኢየሱስ ክርስቶስን ተቀበልሃል ተቀበያለሁ ለስንት ጊዜ በጌታ ቤት ነበርክ ቆይቻለሁ ቆይቻለሁ ለብዙ አመት አዎ ግን የሚገርመው ነገር ላይ ላይ ያለው በሽታ መነሳት አልቻለም ትክክል ነው አሁንም አለ አዎ ከዚህ ቀን ጀምሮ ለዘላለም እንዲበጠስ ትፈልጋለህ ከላይ ላይ እፈልጋለሁ እግዚአብሔር አምላክን ተማምነህ ጌታ እንዲያድርግልኝ ብለህ መጣህ አዎ እግዚአብሔርን ፈልገህ አዎ ዛሬ የእግዚአብሔር መንፈስ ላይ ያለው በሽታ ያነሳል አሜን ይሄ ብቻ አይደለም በላይ ላይ ትንቢት እናገራለሁ እግዚአብሔር አምላክ አንተን ገፍቶ በከፍታዎች ላይ ያቆማሃል አሜን ማየት የሚገባህን አንተ ግን እስከዛሬ ያላየኸውን ነገር ታያለህ ግን ማየት በብዙ እግዚአብሔርን ተመኝተህ የነበርከውን ነገር ነው ማየው የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬ አንተን አስደናቂ ነገር ሲያደርግልህ ነው ማየው አሜን ሄደት መስክራል አሜን 1 2 3 4 5 6 7 በዚች 7 ቀን ውስጥ እግዚአብሔር አምላክ ተአምራት ያደርጋል በሰውነት ላይ አሜን እንደገና ይፈጥራል አንተ አሜን አንድ ሰው አሜን አላለም አሜን የእግዚአብሔር ልጅ ኢየሱስ የተባረከ ይሁን አሜን ብዙ ጊዜ አቂም ቤት ነገሩ ሲጸና በሽተኛ ሆነ ሄደ መዳኒት መቃም ነው ከዛ ትንሽ ጋብ ይላል ነገሩ ግን አይነሳም እነት ነው እዛው ነው የሚቀመጠው እግዚአብሔር አምላክ ይፈውሳል በዶክተር ትሪት ዶክተር ትሪት ያረጋል እግዚአብሔር ግን ምን ይላል ይፈውሳል ፈውሰ ማለት ምን ማለት ነው አነሳ ጨረሰ ፈጽሞ ጤነኛ አደረገ ማለት ነው አያባብልም በኢየሱስም ዛሬ ይሄ ሆናል አሜን እኔ በላይ ላይ ይሄንን ቅባት እጠራለሁ የእግዚአብሔር መንፈስ ነጻ ያረጋል አሜን አንድ ሰው አሜን አላለም አሜን ኢየሱስ የተባረከ ይሁን አሜን ብዙ ጊዜ እዚህ ትመጣለህ አንተ ትመጣለህ ወይስ ዛሬ ነው መጀመሪያ የመጣው እዚህ አይደለም ሌላ ቦታ ነው የምትመጣው ደብረዘይት ሁለት ተመጣጫለሁ ደብረዘይት መጣል እዚህ ግን ከዚህ በፊት መጣጣቅ አላቀም እግዚአብሔር አምላክ ደግሞ የት ነው አገረ እኔ አሰላ ነኝ አሰላ ነኝ ስለዚህ ዛሬ ካሰላ ነው የመጣው ወይስ አይ ለስራ ጉዳይ መጥቼ ለስራ ጉዳይ መጣ በዛው ይመኝ ነበር እዚህ እዚህ መምጣት አዎ ጌታ አድል ሰጠ ማንም ይመኝ እድል አገኘው በዚህ ቀን በዚህ ቀን እስቲ አጨብጭቡልን ለዚህ ሰው ሃሌሉያ አራቢያ ቶፍራ ካማዲያም አይ ፕሮፌሳይ አንተ ቤት ሁሉ ነጻ አንተ ይኸውልህ እግዚአብሔር አምላክ የብዙ ሰዎች አባት ነው ይልኛል አንተ አሜን እግዚአብሔር አምላክ አባት አርጓል አሜን የዋህ ሰው ነው መልካም ሰው ነው ይልኛል ብዙ ሰው አንተ እንደዚህ ነው የሚያወራው የእግዚአብሔር መንፈስ 1 2 3 4 ልጆች ያሳየኛል አራት ልጆች አሉ ዩኒቨርሲቲ ውስጥ አንድ ሰው አያለው ሳሚ ሳሚ ሳሙኤል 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 ያንተ ልጅ ነው ዩኒቨርሲቲ ውስጥ ነው ያለው አራት ልጆች ብዙ ልጆች ግን አስጠግታ አሳድጋላት ብዙዎችን አሳድጋል ይሁን አንድ ሰው ትንቢት የነገረ መልእክት የነገረ ሲሳይ የሚባል አገልጋይ አያለው ሲሳይ ሲሳይ መቼ ነው የመልእክት የሰማው ቆይቼ አለኝ እሱ አገልጋይ ነበር አገልጋይ ነበር እና መልእክት ነገረ እንደገና ደግሞ ማሙሽ የሚባል ማሙሻም ማሙሽ የሚባል ሰው ያለው ምን ነው እሱ እሱም ዘመዴ ነው ግቢያችን ነው ያንተ ግቢ ነው እግዚአብሔር እስቲ ተራመድ አንድ በል ሁለት ሶስት ቁም እዛው ጆቻቹ ነው እሱ ዛሬ አሙስ ነው ሃሌሉያ አርብ ቅዳሜ እሁድ ሁለታ የት ሄደ በሽታው ምን ወሰደው እጆቹን ብቻ ዘርጋ ፋየር የእግዚአብሔር መንፈስ የእውነት መንፈስ የጌታ መንፈስ የአፌን ቃል እግዚአብሔር አምላክ ፊት የሰማሁትን ቃል ጌታ ያጸናል አሜን እት ልቅ አባት ሰው አሁን እግዚአብሔር አምላክ እየሰራው ነው አንድ ሰው ጮሆ አሜን ይበላ አይ ታ
kabirani akasalebe wababiyan tarasa lavasha oh my god yaba limarabana visalova miakatara babababaya masalebe srau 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 daver kanega bai onoro banenyi zamana ansusti chochacho kendura gfo bai abereta benautu sa ياو سالو بواتي نبر تلاتي عندكو تاسك عندكو تاسك شو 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 كفا رماديني لاريبا شاكارا بابا تسرطولها بيسوس اكزابر عملك استنجتو ياكمور امين سراون بسلامي سرار كزيبو هالا لكزابر كبر مسكرنت يا متال And so it's oh amen alalem gen Hallelujah Tennis answer Yes Apate Mindinu yihone yallo mindinu yaye yenebero tengita esti mitthono neger negeri bak Yedal eh iye man no yakattale nebero ustehni yakattale kazas Bakka izi lay yesebesebe yakattale nebero le regime ametnu yetesakayot Tacha buka setiap radiam. Lagi tali Yesus. Yesus asingnya tu Yesarro. Semai. Yang kata lo. Semai. Zatana o cust itu lede le jumanu. Samuel. Samino. University allo. Ayat tu vania. Yeso. Apa tak cincak? Raya ikhino itu lede. Adalah? Yo le bazilij anta kubertal. Amin. كهول من جوتش بلاي كبر متعب بزيل جنوب. آمين. بكر بجزية ثمر رقويات آل. إخيار أملاك تأمرات يا درجال. آمين. آمين آمين. آمين. لما دريتو أسفل لقي سيارة قوال. آمين. إخيار الجلاوي على اللبت. آمين. أنت تفوز آل. آمين. يا سالة. بيتا. اللي التالقي تاسد. ساديارو قادياماس. سالا بابا باديامس. በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ